That traditional ala brother brother sister yabaya አይችኝና የዛሬ አመት ኪሎን ጨምሮ ካልሆነ በስተቀር አላናገረው አከወርቂ ኩጂ በዬ ከበሬ ትክክለኛው ስራ ከኦዲየንስ ነው መልስ ምናገኘው እንደው ምን ባገኛቸው ነግራቸው ነበር ለምን ገረመው አሁን ይሁሉ ሰዓት ቁጭ አልኩት ራስ ዋልታ ስለሆነ ሰላሚ ስቱኛል እንዳወራ የሞጎትጎት እንደዛ አይነት ነገር በጣም ብዙ ሰው ጋር ያለው አባት ከልጁ ጋር የሚያየው ስራ ነው የሰዎች የልመና አስተያየት የሚቀያየረው አንተ ክፉ ስለሆንክ ነው አስራት ካዝ ነው ሞልቶ ሀብቴ መድኒ ይላል ማንንም ሰው እንዲህ ነው ማለት አልፈልግም ገብቶ ይየው እሱን አስመዘኩና እኔ ደግሞ ለመዘን ብዬ ወጣው ቡም ብለም ተወጣ እንደዛ ለመውጣት ግድ ግሬን ሳነሳ እንዳሮ ጌጣሳ መንገድ ዳር ተጣራለ እሺ ቺስ እሺ እሺ ናክሂ ኒ ፖርሽማቲና ቺ ፖርሽማቲና ቺ ራፊክ ነማ ሁንዱ መረ ይጀራካን ኢ